ሰራዊታችን የድል ሰራዊት ነው። የህዝቦችን እኩልነት ያረጋገጠውና የዲሞክራሲና የሰላም መሰረት የሆነው የህገ መንግስት ዘብ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ህብር ሰርተውና ደምቀው ኢትዮጵያን በአንድ ቦታ የሚያዩበት ድንቅ መድረክ። ከድህነትና ኋላ ቀርነት ለመላቀቅ በሀገር ግንባታና ልማት ላይ ደፋ ቀና በምንልበት ወቅት ጥገኛ ፍላጎቱን በኃይል ለመጫን በማሰብ በእብሪት ተነሳስቶ ወረራ የፈጸመብን የሻዕቢያ መንግስት ወራሪ ኃይል የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መከላከያ ሰራዊት አይደፈሩም የተባሉ የጠላት ምሽጎችን ደረባምሶ መቀበሪያቸው ያደረገ በወራሪዎች መቃብር ላይ ሰንደቅ ዓላማችንን በክብር ያውለበለበ የታሪካዊ ድል ባለቤት ሰራዊታችን ለሰላም የቆመ ኃይል ነው። ዓላማችን ልማት፣ ሰላምና ዴሞክራሲ ነው። ስለሆነም የሰው ኃይላችንን፣ ገንዘባችንንና ጊዜያችንን በሙሉ በልማት፣ በሰላምና በዴሞክራሲ ርብርብ መስክ ማዋል እንዳለብን እናውቃለን። በሌላ በኩል ደግሞ ግጭቶችን ለመግታትና መግታት ካልተቻለም ተዋግቶ ለመቆጣጠር ጠንካራ የመከላከያ ኃይል መገንባት እንዳለብን እንገነዘባለን። አክራሪ ፍላጎት አንግበው በተለያዩ የውጭ ጸረ ሰላም ኃይሎች እየታገዙ ሀገራችንን ብሎም ቀጠናውን የብጥብጥና የሁከት ከባቢ ለማድረግ የተንቀሳቀሱትን በሶማሊያ መሽገው የነበሩ አሸባሪዎችን ጥግ ድረስ ተጉዞ በአጭር ጊዜ ደምስሰው በመበታተን ሰላማችንን ያረጋገጠ አይበገሬነቱን ያስመሰከረ ህዝባዊ ኃይል የኢትዮጵያ ህዝብና መንግስት የሚሰጣቸው ተልእኮዎች ምንም ያህል ከባድና ሌሎችን የተሻለ ትጥቅና መሳሪያ ያላቸውን ሰራዊቶች የተፈታተኑ ተልእኮዎችን ቢሆኑ በተሳካ ሁኔታ መፈጸሙ እንደምትችሉ አስመስክራችኋል። የመከላከያ ኃይላችን የማይነጥፍ የጀግኖች ምንጭ መሆኑን፣ የማይናወጥ ህዝባዊ ባህሪ የተላበሰ ኃይል መሆኑን፣ ማንኛውንም ውስብስብ ወታደራዊ ተልእኮ ለመፈጸም የሚያስችል ብቃት ያለው መሆኑን በተግባር አስመስክራቸዋል። የሻዕቢያ መንግስት ኢትዮጵያን የማተራመስ ዓላማ አንግበው ሰላማችንን ሊያደናቅፉና ልማታችንን ሊያሰናክሉ የተሰማሩትን ተላላኪ ቅጥረኞች የገቡበት ገብቶ በመደምሰስ የጠላቶችን ህልም ያመከነ ጀግና ሰራዊት የተባበሩት መንግስታትና የአፍሪካ ህብረት የሰጡትን ግዳጆች በታላቅ ህዝባዊነትና በአፍሪካዊ ወንድማማችነት መንፈስ በመወጣት ሀገርንና ህዝብን ያኮራ የሰላም አምባሳደር። በዚህ ተግባሩም የበርካታ የተባበሩት መንግስታት ድርጅትና አፍሪካ ህብረት ሜዳሊያዎችን የተሸለመ ውትድርና የተከበረ ታላቅ ሙያ ነው። ህዝብንና ሀገርን በማገልገል ከፍተኛ እርካታ የሚጎናጸፉበት ድንቅ ሙያ። ዘመኑ የደረሰበት ሳይንስና ቴክኖሎጂ እንዲሁም የስልጣኔና የምርምር ውጤት ምንጩ የውትድርናው ዓለም ነው። እናም ውትድርና የተለያየ ሙያና እውቀት የሚቀስሙበት የዘመናዊነት መገለጫም ነው። ውትድርና በታላቅ ስነ ስርዓት ታንጸው ለችግሮችና መከራዎች ሳይበገሩ ለታላቅ ስኬት የሚበቁበት በርካታ የህይወት ልምድ የሚያገኙበት ትምህርት ቤት ነው። ክቡር የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ
የውትድርና ህይወታቸውና ለስኬት የበቁበትን ምክንያት አስመልክተው ባንድ ወቅት እንዲህ ብለው ነበር። እኔ ምናልባት ኤግዛጀሬሽን ይላሉ አንዳንዶቹ፣ አሁን ያለሁበት ለመድረስ የቻልኩት በልጅነት ወታደር ስለነበርኩ ነው ነው የምለው። እና ወታደር መሆን ትልቅ ነገር ነው። ራስህን የቻልክ የማትፈራ የማትኮራ እና ራስህን ችለህ የምትሄድ ሰው ያደርግሃል። በዚህ እኔ ብዙ ጊዜ ችግር ሲመጣብኝ መቋቋም እችላለሁ እና የመጣውን እና እንደ አመጣጡ በመመለስ ዛሬ እዚህ ቦታ ደርሻለሁ። ኢትዮጵያንና ህዝቦቿን ከአድማስ አድማስ እየተጓዙ የሚያዩበትና የሚያውቁበት የተከበረ ታላቅ ሙያ። የኢትዮጵያ መከላከያ ሰራዊት የልማትና የሰላም ኃይል ነው። አገራችን ኢትዮጵያ በታላቅ የልማት ንቅናቄ ላይ ትገኛለች። ህዝቦቿ ከአድማስ አድማስ ልማትን እየዘመሩ ወደ ብልጽግና እያመሩ ነው። ይህ የልማት ጉዞ እንዳይደናቀፍ ሰራዊቱ ሰላሙን ነቅቶ በመጠበቅ የልማት ኃይልነቱን በማረጋገጥ ላይ ይገኛል። አዲሱ ትውልድም የመከላከያ ሰራዊቱን ክብርና ዝና፣ ጀግንነትና ድል አድራጊነት ተረክቦ ታሪካዊ ኃላፊነቱን መወጣት ይጠበቅበታል። መከላከያ ሰራዊቱን መቀላቀል ማለት ሀገራችን እያስመዘገበች ባለችው ኢኮኖሚያዊ ልማት ላይ የበኩልን ታላቅ ድርሻ ማበርከት ማለት ነው። እነሆ የዚህ ጀግና የሰላምና የልማት ኃይል አባል እንዲሆኑ መድረክ ተዘጋጅቷል። መድረኩም መከላከያ እየተገበረው ባለው መሰረታዊ ተቋማዊ ለውጥ ማንኛውንም ኢትዮጵያዊ ተደራሽ የሚያደርግ አዲስ ቋሚና ዘላቂ የምልመላና የቅጥር አሰራር ዘርግቷል። እናም የዚህ ታሪካዊና ህዝባዊ ተልእኮ ፈጻሚ የሆነው የመከላከያ ሰራዊት አባል መሆን የሚፈልግ ሁሉ ይህ ማስታወቂያ ከወጣበት ቀን ጀምሮ በማንኛውም ጊዜ በየክልሉ በሚገኙ የወረዳ አስተዳደር ጸጥታ ቢሮ ጽፈት ቤቶች ቀርቦ መመዝገብ ይችላል። የመመልመያ መስፈርቶች፣ አንድ ኢትዮጵያዊ የሆነ፣ ሁለት ካሁን በፊት የመከላከያና የፖሊስ ሰራዊት አባል ያልነበረ፣ ሶስት በወንጀል ይሁን በጥፋ ብሔር ተከሶ የፍርድ ቤት ክርክር የሌለበት፣ አራት በህብረተሰቡ ተቀባይነት ያለውና ከተለያዩ አጉል ሱሶች የራቀ ወይም የጸዳ፣ አምስት የተስተካከለ ቁመናና የተሟላ ጤንነት ያለው፣ ስድስት ቁመት 1.60 ሳንቲሜትር እና ከዛ በላይ የሆነ፣ ክብደቱ ከ50 ኪሎ ግራም በላይ የሆነ፣ ሰባት ዕድሜ ከ18 እስከ 22 ዓመት ብቻ የሆነ፣ ስምንት ትዳር ያልመሰረተ ያልወለደ፣ ዘጠኝ የትምህርት ደረጃ ከ10ኛ ክፍል በላይ የሆነ፣ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መከላከያ ሚኒስቴር።